በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ በኢትዮጵያ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የሆናችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2016 ዓመተ ምሕረት በዓለ ትንሣኤ በሰላምና በጤና ደረሳችሁ። በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ እግዚአብሔር ይባርካችሁ። አሜን። እንኳን ለ2016 ለብርሃነ ትንሣኤ አደረሳችሁ እላችኋለሁ። ሁላችሁንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላም አደረሰን። የዘንድሮውን የትንሣኤ በዓል ምክንያት በማድረግ የእንኳን አደረሳችሁ መልእክት ያስተላለፉት የሃይማኖት አባቶቹ በዓሉ የሚከበርበትን ዋነኛ ምክንያትም በዚህ መልኩ አስረድተዋል። ጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው የመሆን ትልቁ ነገር ትንሣኤ ሙታን እንዳለ ማረጋገጥ ነው። የሰይጣን የጥል ግድግዳ እንዲፈርስ ማድረግ ነው። በመስቀል ላይ ሰላምን ካወጀልን በኋላ በሶስተኛው ቀን ሲነሳ እኛ የሰው ልጆችም ለመነሳታችን የተረጋገጠል ማረጋገጫ ነው። ያ ትንሣኤ ደስታ ነው፣ ሰላም ነው፣ ፍቅር ነው፣ አንድነት ነው። ትንሣኤ ሲታሰብ ይሄ ነው። በትንሣኤ መንገድ ዓለም እንዲራመድ ማድረግ ያስፈልጋል። ስለዚህ ስለ ሰላም ሁልጊዜ መስራት አለብን። ሁልጊዜ ደግሞ ስለ ሰዎች እኩልነት ሰው የተቸገረ ሰው ለመርዳት ዝቅ ብለን መሄድ እንዳለብን ነው ጌታ ያስተማረንና እኔም በዚህ ምክንያት ወይንም ደግሞ በዚህ በዓል ምክንያት ሁላችንም የጌታን ምሳሌና የጌታን መመሪያ ተቀብለን በሰላም ከሁሉ ሰው ጋራ የምንኖርበትን ኑሮ መለማመድ አለብን የሚል መልእክት ይኖረኛል። የክርስቶስ ወደ ምድር መምጣትና ሰው መሆን ለሰው ልጆች ያለውን ፍቅር ለማሳየት ነው የሚሉት የሃይማኖት አባቶቹ ትውልዱ ከክርስቶስ ሕይወት መማር አለበትም ብለዋል። የእምነቱ ተከታዮች በዓሉን ሲያከብሩ ለሀገራችን ሰላም አብዝተው በመጸለይ ሊሆን እንደሚገባ የተናገሩት የሃይማኖት አባቶቹ ከሁሉም በላይ ግን ክርስቶስ የከፈለላቸው ዋጋ ሳይዘነጉ መሆን እንዳለበትም ገልጸዋል። ሰላም ትልቅ ነገር ነው። ሰላም ካለ ደህና ነው እንላለን። ሰላም ከሌለ ሁሉ ችግሮች አንድ ላይ ይመጣሉ። ስለዚህ በጸሎት በድርጊት የሚችለው ስለ ሰላም መሰራት አለባቸው። ሌሎች ሁሉ በጸሎት ደግሞ አካባቢያችን ሰላም እንዲኖር፣ ምክንያቱም ሰላም እንደ ካልቸር ነው፣ እንደ ባህል ነው እና ይህ ባህል በአእምሯችን ነው እና የሰላም ባህል ካለ በመምህራችን እኛ ግፍ አናደርግም። ብዙ ሰው በክርስቶስ አንድ ነኝ እያለ ግን ዘረኝነትን፣ ክፋትን፣ እግዚአብሔር የማይወደውን መንገድ ሁሉ እየተለማመደ ጌታ የከፈለውንም ዋጋ ከንቱ እያደረግን ነው የምንገኘው እና እኔ አደራ ማለት የምፈልገው መናገር የምፈልገው በሰማነው በእግዚአብሔር እውነት ላይ ጸንተን በመኖር ለብዙዎች ምሳሌና የመዳን ምክንያት መሆን እንዳለብን ጌታ ኢየሱስ ክርስቶስ አሳይቶናል። በሀገር ውስጥም በሀገር ውጭም ያሉ ኢትዮጵያውያን ያለቻቸው አንድ ኢትዮጵያ የምትባል ሀገር ናት ያለች፣ ሌላ የለችም። ኢትዮጵያ የምትባል ሀገር እና ሁሉም እያንዳንዱ በኢትዮጵያዊ ስሜት ኢትዮጵያዊ ስለምትባል ሀገር መስራት እንዳለበት መልእክት ማስተላለፍ ፈልጋለሁ። ማንኛውም ሰው ማንኛውም ኢትዮጵያዊ ይሄ ይመለከተዋል። ነገ ሀገር ለሚረከበው ወጣት እኛ ላይ የተሰራ ፍቅር ካላዩ፣ እኛ ላይ የተሰራ አንድነት ካላዩ የተሰራች ኢትዮጵያ ሊያገኙ አይችሉም። በዓሉ በብዙዎች ዘንድ በተለያዩ ዝግጅቶች እንደሚከበር የጠቆሙት አባቶቹ አቅመ ደካሞችና በዝቅተኛ የኑሮ ደረጃ የሚገኙ ጎረቤቶቻቸውን በመጠየቅና በመደገፍም እንዲያከብሩም ጠይቀዋል። ሁላችንም በየቤተ እምነቶቻችን እነዚህን እስከ ትንሣኤ ዕለት በምናሳልፍበት ጊዜ በበዓሉም ዕለት ሊሆን ይችላል፣ ከዛ ወዲህም ሊሆን ይችላል፣
ለታረዙት የማልበስ የሚበላላጣው ሰው ካለን የማካፈልና የክርስቶስን ህይወት ለሌላው ኖሮ ምሳሌ መሆን ከሁላችንም የሚተበቅ ነገር ነው የሚሆነው። መልእክት አለኝ። ባሉ የሰላም የረፍትና እርስ በርሳችንም የምንተሳሰብበት እንዲሆንልን እመኛለሁ። እግዚአብሔር ለአገራችን ሰላም እንዲሰጥ እግዚአብሔር ከእናንተ ጋር ይሁን። አሜን። እግዚአብሔር አገራችን ኢትዮጵያን ሰላም ያድርግልን። በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያንን እንኳን በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና ደረሳችሁ። የትንሣኤውን በዓል የሰላም የፍቅር የበረከት በዓል ያድርግልን። ጠብቆ ደግሞ ሁላችንም የዛሬ ዓመት በሰላም ያድርሰን። ሀገራችን ኢትዮጵያን ሰላም ያድርግልን።